ሄይ ጋይስ ደህና ናችሁ? ወንዴ ናችሁ? ዲቦራ ነኝ። የዛሬው ጸጉር ደግሞ ቢዩቲ ፎሬቨር ከምንለው የጸጉር ድርጅት ነው። እዚህ ቦክስ ውስጥ ያለውን ነገር መጀመሪያ ላሳያችሁ። ይሄንን የመሰለ የዊግ ካፕ ታገኛላችሁ። እዚህ ፌስታል ውስጥ ደግሞ የተለያዩ አክሰሰሪዎች እንደዚህ ታገኛላችሁ። ጠቃሚ ነገሮች ናቸው። እነዚህን ሻሾችም እኔ እጠቀማቸዋለሁ ማታ ማታ። ዛሬ ማሳያችሁ ጸጉር ይሄን የመሰለ 24 ኢንች የብራዚሊያን ንጹህ የሂዩማን ሄር ነው እና እንደምታዩት ጥቁር ረዥም የሆነ በቃ ለማረግ አመች የሆነ ጸጉር ነው። የሌሱ ስትራክቸር ደግሞ እንደምታዩት ይሄኛው 4x4 የሆነ ሌስ ነው። ስለዚህ ለጀማሪዎች በጣም ተስማሚ፣ ጀማሪን ባትሆኑ ግን ሁል ጊዜ ለማረግ ቀላልና አመች የሆነ እኔ ዛሬ ያለ ጄል ያለ ግሉ ነው አድርጌ ማሳያችሁ እና እንደምታዩት ገና ስታረጉት ራሱ በቃ በአንድ ጊዜ ለጥ ቀጥ ያለ ጸጉር ነው። ግን ያው መጠቅለል ትችላላችሁ እናንተ ከፈለጋችሁ። እኔ ዛሬ ቀጥ እንዳለ ነው ስታይል አድርጌ በቀላሉ በቀላሉ እናንተም እንዴት ይህንን የመሰለ ውብ የመጨረሻ ውጤት ማግኘት እንደምትችሉ አሳያችኋለሁ። እንደምታዩት ሌሷ በጣም ትንሽ ስለሆነች ለመቁረጥ ያን ያህል ጊዜ አትፈጅባችሁም። ሌሱም ደግሞ በጣም ቆንጆ ከቆዳችሁ ጋር የሚሄድ ስለሆነ በድጋሚ ብሊች ማድረግ አያስፈልገውም። ብሊች ሳታረጉ እንደመጣ አጥባችሁ ብቻ ማድረግ ትችላላችሁ። እዚህ ጋር እኔ የኤጅ ቡስተር የምንለውን ነገር ዋክስ ነው፣ የዋክስ ስቲኬን ወስጄ ትንሽ ይህ ድንገት ፍላዮች ካሉ እነሱን ያዝያዝ ለማድረግ ጸጉሩን ነካነካ ካረኩ በኋላ በደንብ በዊግ መተኮሻ ማለት ነው በደንብ ተኩሷለሁ። ይሄ መተኮሻ ለጸጉራችሁ ለእውነተኛ ጸጉራችሁ አይሆንም፣ ለዊግ ነው የሚሆነው። ቆዳችሁን ትጠብሳላችሁ እና ለዊግ ግን ይሄ ከሌላችሁ ጸጉራችሁ ናቹራል ለማስመሰል ከባድ ነው የሚሆነው። ስለዚህ ይሄ ማበጠሪያ ቢኖራችሁ ይመከራል። እኔ ሁሌ እንደምነግራችሁ ከአማዞን ነው ይሄንን ያነሳሁትኝ። ስለዚህ አማዞን ላይ ሄዳችሁ ማግኘት ትችላላችሁ። ለምንም እንደምታዩት በቃ ስሩን የበለጠ ቀጥ ለማድረግ ብዙ ስራ አይፈልግም ይሄ ጸጉር በነገራችን ላይ። ግን የበለጠ እንደዚህ ለጥ አረጓለሁ። ከፈለጋችሁ እዚህ ጋር ማቆም ትችላላችሁ። እውነት ለመናገር እንደዚህ ብቻ ራሱ አርጋችሁ መሄድ ድግን ደግሞ ከፈለጋችሁ ትንሽዬ ቤቢ ሄር ፊቱ ጋር ከጨመራችሁበት የበለጠ ናቹራል ሉክ ታገኛላችሁ። በድጋሚ ይሄንን ምንም አይነት ጄልም ስፕሬይ ጄልም ሆነ የተለያየ ግሉ አልጠቀምበትም። በጣም ጥሩ የሆነ ናቹራል ሉክ መጨረሻ ላይ እንድታገኙ ቆንጆ ሆኖ ፕሪፕለክድም ነው። ግን የበለጠ እናንተ ደግሞ ፕሪፕለክ ማድረግ ትችላላችሁ ከፈለጋችሁ። እንደምታዩት እኔ እዚህ ጋር በቃ ትንሽዬ ሁለት ቤቢ ሄሮች ጎንና ጎን ላይ ሰራለት እና የበለጠ እኔ ሁል ጊዜ ጸጉሬን ትንሽ እንደዚህ አይነት ቤቢ ሄሮች ስለምሰራለት የበለጠ እኔ ማረገውን ስታይል አገኛለሁ ማለት ነው። ከዛ ውጭ ምን የምታረጉት ነገር የለም። ጸጉሩን በቃ ታመጣላችሁ፣ ታረጉታላችሁ፣ ሌሱን ትቆርጣላችሁ። ሁለት ቤቢ ሄር አድርጋችሁ አለቀ። ምርጥ እብድ የሆነ በጣም የሚያምር ጸጉር ነው የምታገኙት። ሁሌም እንደማደርገው የጸጉሩን ኢንፎርሜሽን ያው ዲስክሪፕሽን ቦክስ ስር በሙሉ አስቀምጥላችኋለሁ። የቅነሻ ኮድም ካለ እሱንም ጽፍላችኋለሁ እና ታች ማስቀምጥላችሁ ሊንኮች በሙሉ መጠቀም እንዳትረሱ ይህን ጸጉር ከፈለጋችሁ። እውነት ለመናገር አመቺ ስለሆነ አንሱት ባይነኝ። እንደዘነ ጸጉር ከሌላችሁ ለየቀኑ በየቀኑ ለማድረግ ያለ ግሉና ያለ ጄል በጣም እናንተ የምትወዱትና የሚጠቅማችሁ ጸጉር ነው የሚሆነው።